ክቡራን የክልል ርዕሳነ መስተዳድሮች፣ ሚኒስትሮች፣ የኢንዱስትሪ ባለቤቶች፣ ፈጣሪዎች፣ በኢንዱስትሪ ዙሪያ የምትሰሩ የስራ ኃላፊዎች በሙሉ የኢትዮጵያ ታምርት እንቅስቃሴ ከተጀመረ ወዲህ ኢትዮጵያ በብዙ ተጠቃሚ ሆናለች። በዚህ ዓመት ብቻ ወደ 1.9 ቢሊዮን ዶላር ገደማ ከዚህ ቀደም ከውጭ እናስገባ የነበሩ ምርቶች በሀገር ውስጥ ማምረት እና ያን የውጭ ምንዛሪ ማስቀረት ችለናል። ይሄ በጣም ትልቅ ተስፋ ሰጪ እርምጃ ነው። ኢንዱስትሪ ለኢትዮጵያ እድገት፣ ለኢትዮጵያ ብልጽግና በእጅጉ ወሳኝ የሆነ ሴክተር ነው። አሁን ባለው ሁኔታም ካለን ጂዲፒ 1/3 ገደማውን የሚሸፍነው ኢንዱስትሪ ነው። ኢንዱስትሪ ለማስፋት ምን ያስፈልጋል ያላችሁኝ እንደሆነ አንደኛ ግብአት ነው የሚያስፈልገው። የግብርና ግብአት ለኢንዱስትሪ በጣም ወሳኝ ነው። ለዚህም ነው አስቀድመን ግብርና ላይ ሰፋፊ ኢንተርቬንሽኖች የወሰድ ነው። ለምሳሌ ስንዴ ከዚህ ቀደም እናስገባ ነበር፣ አሁን በበቂ እናመርታለን። ኢንዱስትሪው ያንን ስንዴ እንደ ግብአት ወስዶ መኮሮኒ፣ ፓስታ፣ ዳቦ ሊሰራ ይችላል ማለት ነው። ቡና በዚህ ዓመት ሰምታችሁ ከሆነ 1 ሚሊዮን ኩንታል ፕሮዳክቲቪቲ ጨምሯል። በግሪን ሌጋሲ 6 ቢሊዮን ገደማ ችግኝ ተተከል፣ የቡና ምርት አድጓል። ቡና ግን በዓለም ላይ እንደ ኢትዮጵያ ያሉ አምራች ሀገራት ከሚያገኙት ገቢ ይልቅ ቡናና ወተትን እያዳበሉ ቾኮሌት የሚሰሩ ቡና አምርተው የማያውቁ ሀገራት ከኛ የተሻለ ገንዘብ ያገኛሉ። ለምን? ኢንዱስትሪው ያንን ግብአት ወስዶ ፕሮሰስ ማድረግ ባለመጀመሩ። ሻይ ላለፉት በርካታ አመታት ኢትዮጵያ ውስጥ ከ3000 ሄክታር ያላለፈ የእርሻ ማሳ ነበር። በዚያም ከሞላ ጎደል ለሀገር ውስጥ ያለንን ፍጆታ ይሸፍን ነበር። አሁን በግሪን ሌጋሲ 30000 ገደማ የሻይ እርሻ እያስፋፋን ነው። በፍጥነት ኢንዱስትሪው ሻይን ፕሮሰስ ማድረግ ካልጀመረ ያ ሁሉ ኢንቨስትመንት ይከስራል ማለት ነው። አንድ ፋብሪካ አይደለም 10 20 ነው የምንፈልገው። ለኛ ሳይሆን በአፍሪካ ደረጃ ትልቁ የሻይ አምራችና ኤክስፖርተር ያደርገናል። ከሻይ ከቡና ከስንዴ በተጨማሪ ሩዝ ባለፈው አመትና ዘንድሮ ብቻ ብናወዳድር ባለፈው አመት 8 ሚሊዮን ኩንታል ነው ያመረትነው፣ ዘንድሮ 38 ሚሊዮን ኩንታል ነው ያመረትነው። እድገቱ እየመጣ ነው። ኢንዱስትሪው ካልተዘጋጀ በቀር በግብርና ዘርፍ ያመጣናቸው ውጤቶች በሀገር ደረጃ ለምናስባቸው የብልጽግና ጉዞዎች በቂ ውጤት ሊያመጡ አይችሉም። ግብርና ላይ ተሳክቶልናል፣ ኢንዱስትሪ ላይ እንዲሳካልን ተባብረን ልንሰራ ይገባል። ከኢንፑት ቀጥሎ ግብርና በእጅጉ የሚያስፈልገው ኢነርጂ ነው። ሁላችሁም እንደምታስታውሱት ለውጡ ሲመጣ ኢትዮጵያ ውስጥ ኢነርጂ ሬሽን ነበር። አዲስ አበባ ውስጥ አንድ ሳምንት እዛ ይጠፋል፣ አንድ ሳምንት እዚህ ይጠፋል። ቅቡል አሰራር ነበር ይሄ። ዛሬ ኢትዮጵያ ኢነርጂን በማምረት ሰርፕለስ አላት። አምርታ ያመረተችውን ሳትጠቀም ይፈሳል። ይሄ የሆነበት ምክንያት በቂ ተጠቅመን አይደለም፣ ስናምርት የነበረው ስራ ልክ በዲስትሪቢሽን ስላልሰራን፣ በዲስትሪቢሽን በቂ ስላልሆነ አሁንም በጨለማ ውስጥ ዜጎች ይኖራሉ። ነገር ግን እኛ ኢነርጂ አምርተን እናፈሳለን። ይሄ ኢነርጂ የማምረትና ሰርፕለስ ማምረትና ማፍሰሱ ጉዳይ ቢያንስ ለሚቀጥሉት 5 ዓመታት ኢትዮጵያ ውስጥ ይቀጥላል። ሚኒመም 5 ይርስ ኢነርጂ ሰርፕለስ ሆኖ ይቀጥላል። ምክንያቱም ከሁለት ሶስት ወር በኋላ በጣም ከፍተኛ ምርት እናስገባለን። ያን ለመጠቀም የሚያስችል የኢንዱስትሪያል ኢንቫይሮንመንት እና ዲማንድ አይታይም። በዚህ ዓመት 12% ነው ያደገው የኢነርጂ ፍጆታ። የምናመርተው ከዛ በላይ ስለሆነ
በጣም ሰፊ የኢንዱስትሪያል እንቅስቃሴ ያስፈልጋል። ሁለተኛው ክሪቲካል ነገር ኤነርጂ ነው። ሶስተኛው የሰው ኃይል ነው። በወጣት የተሞላን ሀገር ስለሆነ ልንሰራ እንችላለን ማለት ነው። የሰው ኃይል መኖሩ ብቻ ሳይሆን እያስተማርን ነው። በቲቤት ስኪልድ የሆኑ ሰዎች ሃንድ የሆኑ ሰዎች ለመፍጠር ከፍተኛ ስራ እየተሰራ ነው ያለው። ኢንዱስትሪን ፈጥሮ የሰው ኃይል በሚመለከት ከሌላ ሀገር ላምጣ ብሎ የሚቸገር ኢንዱስትሪ ኢትዮጵያ ውስጥ የለም። ሶስተኛው ግብአትም በጣም አስፈላጊው ግብአት ኢትዮጵያ አላት። አራተኛው በጣም ኢምፖርታንት ነገር ደግሞ ለኢንዱስትሪ ገበያ ነው። 120 ሚሊዮን ገበያ ኢትዮጵያ ውስጥ አለ። ይሄንን ገበያ በትክክል መጠቀም ያስፈልጋል። ሌላ ስድስተኛ ሰባተኛ ሊባል የሚችል ምክንያት ቢኖርም ከኛ አንጻር በጣም ቁልፉ ጉዳይ ግን በፖሊሲ በአሰራር በፋይናንስ አቅርቦት መንግስት ሊወስዳቸው የሚገቡ ርምጃዎችም ለኢንዱስትሪ ወሳኝ ናቸው። ከዚህ አንጻር ከህግና ፖሊሲ አንጻር የተደረጉ ሪፎርሞች በጣም ሰፋፊ ናቸው። በፋይናንሻል ሴክተር 50-60% የሚሆን ስራ ሰርተናል። የቀረውን ባጠረ ጊዜ ውስጥ አጠናቀን ፋይናንሱም ኢንዱስትሪውም ማገዝ ወደሚችልበት ደረጃ ይሸጋገራል። ይሄ ሁሉ በርካታ ዜና ሲመጣ ኢንዱስትሪያል መዘጋጀት ይኖርባችኋል። ኢትዮጵያ እያደገች ነው። ነገር ግን ኢንዱስትሪውን በሚመለከት የማኒፋክቸሪንግ ብቻ ለማተኮር ለምሳሌ ልብስ 120 ሚሊዮን ገበያ ያለው ሀገር ሆኖ ሲያበቃ ብዙዎቻችን ኢትዮጵያ የተመረተን ምርት ከውጭ እናስገባለን። በነገራችን ላይ የአዳማ ምርት ነው እና የአዳማ ምርት እንደዚህ የሚያምር ከሆነ ለምን እንደምትሰቃዩ ያምራል ወይ እንዳትሉኝ እያየሁት ስለሆነ እና በሀገር ውስጥ ያለን ምርት መጠቀም መለማመድ ይኖርብናል። የኢንዱስትሪ ሚኒስተር አንዱ ዋነኛ ተልእኮ ጨርቅ አምርቶ ለውጭ ገበያ መሸጥ የፖሊሲ አንኳር መነጋገሪያ መሆን የለበትም። ስንዴ አምርተን መጀመሪያ መብላት፣ ቡና አምርተን መጀመሪያ መጠጣት እንዳልነው ልብስ አምርተን መጀመሪያ የሀገሬውን ሰው ማልበስ፣ ያ ሲበቃ ሊሄድ ይችላል። እኛ በኤክስፖርት የምናገኘው 100-200 በኢምፖርት የምናስገባው ቢሊየን ከሆነ ኪሳራ ነው። ይሄን መቀየር ያስፈልጋል። ኢትዮጵያውያን በምናስበው በምናደርገው ነገር ሁሉ ነው የሀገር ልማትና ውጤት የምናመጣውና የሀገር ውስጥ ምርት መጠቀም ያስፈልጋል። ኢንዱስትሪያል ፓርኮች ለሀገሬው ሰው ክፍት መሆን አለባቸው። ለሀገሬው ሰው በራቸው ዝግ ሆኖ ሌሎች ብቻ የሚሆኑ ከሆነ የምናስበውን ነገር አያሳካም። ነገር ግን የፎሬን ዳይሬክት ኢንቨስትመንት ስለሚያስፈልገን የውጭ ሰዎች ኢትዮጵያን መርጠው ኢትዮጵያን ፈቅደው ኢትዮጵያ ውስጥ ኢንዱስትሪ እንሰራለን ካሉ እነሱ የውጭ አሉ ኢትዮጵያውያን ናቸው ማለት ነው። ለኛ የምንሰጠውን ለኛ ሰው የምንሰጠውን ድጋፍ ያክል ከውጭ ለመጣው ሰው ድጋፍ ያስፈልጋል። አምነውን ስለመጡ ከስረው መመለስ የለባቸውም። ይሄን ለማድረግ መንግስት ከፍተኛ ኮሚትመንት አለው። በብዙ አስቻይ መንገዶች ኢትዮጵያ ለኢንዱስትሪ የተመቻቹ ነገሮች አሏት። በጀመርነው ኢትዮጵያ ታምርት እንቅስቃሴም ከፍተኛ ውጤት እያመጣን ነው። ነገር ግን ከዚህ በላይ ልንዘረጋ ስለምንችል ብንተባበር፣ ያሉ ኦፖርቹኒቲዎች ብናይ፣ ፈጠራን ብናበረታታ፣ ለምርምር የተወሰነ ገንዘብ ማውጣት ብንፈቅድ፣ የሀገር ውስጥ ምርትን መውደድ መደገፍ የስራችን አካል ብናደርግ ባጠረ ጊዜ ውስጥ ኢትዮጵያ ውስጥ የሚጨበጥ የሚታይ የኢንዱስትሪ ለውጥ ልናመጣ እንችላለን። ይህ እንዲሁም በመንግስት በኩል በፖሊሲ በአሰራር በልምምድ በኦቶሜሽን ከፍተኛ የሆነ ለውጥ እያመጣን ነው፣ እናመጣለን። በቀጣይነት ያለው ልክ እንደ ካይዘን ነው። ኮንቲኒየስ ኢምፕሩቭመንት ስለሚፈልግ በየጊዜው እያጠናን እናሻሽላለን። በእናንተ በኩል ደግሞ እንደዚሁ ማሻሻልን መለማመድ ያስፈልጋል። ለኢንዱስትሪያል ማህበረሰቡ አደራ ማለት የምፈልገው ነገር ግብር ኢንዱስትሪያሊስቶች ካጭበረበሩ ኢነርጂ የለም፣ የሰለጠነ የሰው ኃይል የለም፣ ሰላምና ጸጥታ የለም። ግብር መክፈልን የኢንዱስትሪው አካል አድርገን መውሰድ አለብን። አሁን ኢትዮጵያ ውስጥ አንድ ፋሽን አለ። ሰዎች ትንሽዬ ሱቅ ይከፍታሉ፣ ምንም እቃ አይታይበትም።
እቃቸውን ሰበታ ላይ ቡራዩ ላይ ያስቀምጡና ስቶር ኦንላይን ዴሊቨሪ በሚባል ፋሽን ግብር ሰብሳቢዎች ምንም ነገር አያዩም። እነሱ ከስቶር ያወጡ ይሸጣሉ። ኦቶሜሽን ስልጣኔን ሲቪሊቲን ማምጣት አለበት እንጂ ሌብነትን ማዘመን የለበትም። ለመስረቅ ሳይሆን ለመሰልጠን ለስራ ቅልጥፍና መጠቀም አለብን። ይሄንን ከኢንዱስትሪያል ማብረሰው በከፍተኛ ደረጃ እንጠብቃለን። ግብር እየሰበሰብን አይደለም። ያው እንደምታውቁት ዚኬንያ ካላቸው ጂዲፒ ከሀገራቸው አጠቃላይ ሀብት 15% ገደማ በአመት ግብር ይሰበስባሉ። ደቡብ አፍሪካ 24% ግብር ይሰበስባሉ። ፈረንሳይ 44% ግብር ይሰበስባሉ። እኛ አሁን ያለንበት ደረጃ ከ7% ዝቅ ያለ ነው። ምን ማለት ነው? 7% ግብር የሚሰበስብ መንግስት 44% ግብር ከሚሰበስበው ጋር እኩል ሰላምና ጸጥታ ሊያስከብር አይችልም ማለት ነው። ገንዘብ ስለሆነ መንገድ ሊሰራ አይችልም፣ ኢነርጂ ሊያመርት አይችልም፣ ትምህርት ሊያስፋፋ አይችልም ማለት ነው። አሁን ባለን አጠቃላይ የሀገር ሀብት ቢያንስ 1 ትሪሊየን ብር በአመት መንግስት ቢሰበስብ 10% ገደማ ከኬንያ በ5% ያነሰ ማለት ነው። አሁን እኛ ምን ሰበስበው ግን 600 ገደማ ነው። እና እንተባበር፣ በጋራ እንልማ፣ ኢንዱስትሪ እናስፋፋ። በጣም የሚያስደንቁ ህፃናት አሉ፣ ቅድም የጎበኘኋቸው በጣም የሚያስደንቁ ብዙ ፋብሪካ የሚሰሩ በነገራችን ላይ 10-15 ፋብሪካ ሰርተው የሸጡ ኢትዮጵያውያን ወጣቶች ኢንዱስትሪያል ፓርክ ውስጥ የቦታ ክራይ ውድ ስለሆነ መግባት አትችሉም ተብሏል። በዚህ ደረጃ አሳዛኝ ስራዎችን እንሰራለን። ይሄን እኛ ማሻሻል አለብን፣ እናንተ ደግሞ ግብር መክፈል አለባችሁ። ተባብረን ኢትዮጵያን እናበለጽጋለን። ከስጋት ነጻ የሆነች ሰላም የሰፈነባት አንድነቷ የተረጋገጠ ሟርተኞች እንደሚያወሩባት ሳይሆን በተግባር የሚታይ የሚጨበጥ ብልጽግና ያለባት ሀገር እንፈጥራለን። አመሰግናለሁ።